ለበስኩ ምን ወሰጣይ ምን ወሰጣይ ልብሴን ለበስኩ ማለት ወደ ሃይማኖት የተመለስኩ እንደ ጠፋው ልጅ ወደ ልቡ ተመለሰ ይላል። ከጠፋ በኋላ ያ መጥፋት እንደማያዋጣው አውቆ ወደ ልቡ ተመለሰ። እንደምን ልብሴን ለበስኩ ማለት ሃይማኖቴን አጥብቄ ያስኩኝ ጫማዬ እንደምን ማጠለቁ ምን ሰራው ማለት ነው። ምግብ አልሰራው ለውዴን በሮ ከፈትኩለት። ክብር ምስጋና ለእግዚአብሔር ይሁን። ከፈትኩለት ስትከፍት ግን ያየችው ነገር አሳዛኝ ነገር ነው። ውዴ የለም እርቆ ሂዷል አለች። ተመልከቱ ጠልቷት አይደለም የሄደው። እግዚአብሔር ልጆች እሱ የፈለገው ምኗን እስክትከፍት ነው? በሯ። ደጃችሁን ክፈቱ ለእግዚአብሔር። እግዚአብሔርም አብሮን አጠገባችን ይሄዳል፣ ሰይጣንም አብሮን አጠገባችን ይሄዳል። በሩን ለማን የምንከፍተው? በመንገድ ስንሄድ እግዚአብሔርም አብሮን አለ፣ አጅሬም አብሮን አለ። እንዳትጠራጠሩ አለ። ምክንያቱም በራችንን ሁለቱም ያንኳኳል። እግዚአብሔር በጽድቅ ዲያብሎስ ደግሞ በኃጢአት ያንኳኳል። ሁለቱም ያንኳኳል። ለዚህ ነው ሁለት ወጣቶች ጌታ ኢየሱስ ክርስቶስን እንከተልህ አሉት። ወደ መጨረሻው እየመጣው ስለሆነ ነው። ሁለት ወጣቶች ማንን እንከተልህ አሉት? አንደኛውን ተከተለኝ አለው ክርስቶስ። አንደኛውን ግን ከለከለው እንዳይከተለው። የተከለከለው ወጣት ጥያቄ ያቀረበ ለክርስቶስ፣ ለምን ከለከልከኛል? አንተን መከተል እኮ ፈልጋለሁ፣ ግን ጌታ ሆይ ለምን ከለከልከኝ ባለ ጊዜ ምንድን ነው ያለው ክርስቶስ? አንተ ወጣት አለው ለሰማይ አዕዋፋት መሳፈሪያ አላቸው፣ ለቀበሮችን ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለውም። የሰማይ አዕዋፋት የተባሉ አጋንንት ናቸው፣ ወፎች የተባሉ አጋንንት ናቸው። ሁለቱም በአንተ ልቦና ውስጥ መሳፈሪያ አላቸው። የሰው ልጅ ያለው ክርስቶስ ራሱን ነው። ለምን ቢባል ሰው ከሆነችው ከመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ተብሏልና የሰው ልጅ ብሎ ራሱን ጠጋ ተጠራና ወደ አንተ ልቦና ውስጥ በመጣ ራሴን የማስጠጋበት የለኝም አለ። ስለዚህ መጀመሪያ ሂድና ቀበሮቹን ከውስጥ አውጣ፣ አዕዋፋቱን ከውስጥ አውጣ፣ ያን ጊዜ ናና አድርብሃለሁ እያለው ነው። ክብር ምስጋና ለስሙ ይሁን። አሁን ብዙ ጊዜ አስቸገረን። ክርስቶስ ወደ እኛ ልቦና መምጣት ይፈልጋል። ስፍራ አለው አለው ወይ ንገሩ ይስጥ። የለው። በኃጢአት ተሞልተናል ለእግዚአብሔር ልጆች። ለዚህ ነው ቀበሮዎቹን መጀመሪያ አውጡ፣ አዕዋፋቱን ከውስጣቸው አውጡ፣ ከዚያ በኋላ አድርባቸዋለሁ ነው የሚለው። አሁን ይቺ ሴት በሯን ከፈተች። ክርስቶስ የሚፈልገው ደጃችንን እንድንከፍት ነው። እሱ ግን ርቆ ሄዷል። የውዴ ቃል ነው። ለምን ሌሎቹን ደግሞ ለማዳን ይሄዳላ? እንደሷ የተጨነቁ ከአልጋ መውረድ ያቃታቸው ብዙዎች አሉ። ክርስቶስ ግን በሩን ሲያንኳኳ እንደምንም ጸግላ ከአልጋዋ ወረደች፣ መብራቷን ያዘች፣ ዘይቷን ያዘች። ከዚያ በኋላ ከክርስቶስ ጋር በገነት ነው የምትኖረው። ክብርና ምስጋና ለእግዚአብሔር ይሁን። የመጨረሻ ጥቅስ የምነግራቸው የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ አምስት ሰነፎች፣ አምስት ደግሞ ልባሞች፣ 10 ቆነጃጅት አሉ። እነዚህ 10 ቆነጃጅት አንድ የሚያደርጋቸው ነገር አስሩም መብራት ይዘዋል። ምን ይዘዋል? መብራት ይዘዋል። ዘይት የያዙት ደግሞ ስንት ናቸው? ነገሩ 5 ናቸው። 5ቱ ዘይት አልያዙ። ሙሽራው መጣ። ሙሽራው ክርስቶስ ባጭሩ ስነግራችሁ ማለት ነው። ሙሽራው ሲመጣ ሳያፉ ሙሽራውን ለመቀበል እድሉን ያገኙ የትኞቹ ናቸው? መብራታቸውን ከምን ጋር ያዙ? ከዘይቱ ጋር ያዙ። እነዚያ ክርስቶስ ሲመጣ እየዘመሩ እልል እያሉ ከቅዱሳን መላእክት ጋር ምስል በሆነ እግዚአብሔር እያሉ ሙሽራውን ሲቀበሉ መብራት ብቻ ያበሩ ዘይት ግን የሌላቸው አፈሩና ጠጋ ብለው ምን አሏቸው? እባካችሁ የእናንተን ዘይት ቀንሱና ለእኛ ስጡን አሉት። ይህ ማለት የእናንተን ምግባር ቀንሱና ለእኛ ስጡን ማለት ነው። ባቸው ይቻላል ይቻላል። እያንዳንዱ የሚድነው ራሱ በሰራው ጽድቅ እንጂ አንዱ በሰራው የጽድቅ ስራ ሌላ መዳን ይችላል? ለዚህ ነው ክርስቶስ ምን አለ? ለእያንዳንዱ እንደ ስራው መጠን የከፈለው ዘንድ ዋጋዬ ከኔ ጋር ነው አለ። አሁን 5ቱ ልባሞች ጌታን ሲቀበሉ፣ 5ቱ ሰነፎች ወደ ከተማ ሄዱ ዘይት ሊገዙ።
ሲመለሱ ግን ሙሽራው ገብቷል በሩ ተዘግቷል ሲያንኳኩ ምንድነው ያላቸው ሙሽራው ከወዴት እንደሆናችሁ አላውቃችሁ የእግዚአብሔር ልጆች በሩ ሳይዘጋ መብራታችንን ከዘይቱ ጋር እንያዝ መብራት የተባለው ሃይማኖት ነው ዘይት የተባለው ምግባር አሁን ዛሬ ብፁዕ አባታችን በጨረሻ ነበርኩልኝ ሁላችሁም እንደሰማችሁ በቀዳሴው ላይ ስጋዬን የበላ ደሜ የጠጣ የዘላለም ሕይወት አለው የዘላለም ሕይወት በሰማይ እግዚአብሔር መዝገብ አለ ምን አለው መዝገብ መጽሐፍ አለ ሁለት መጽሐፍቶች አሉ በሰማይ እነዚህ ሁለት መጽሐፍቶች መቼ ነው የሚገለጡት ክርስቶስ ለፍርድ ሲመጣ ሁለቱ መጽሐፍቶች ይገለጻሉ በሰማይ ያሉ መጽሐፍቶች የሕያዋን መዝገብና የሙታን መዝገብ የሚባላል ወይም የጻድቃን መዝገብ የኃጥአን መዝገብ የሚጸድቁ ሰዎች የሚመዘገቡበት የማይጸድቁ ሰዎች ደግሞ የሚመዘገቡበት ሁለት መዛግብት አሉ ለዚህ ነው ሙሴ ምን አለ በኦሪት ዘጸአት ምዕራፍ 32 ላይ እግዚአብሔር ሆይ ይሄንን ሕዝብ ማር ይቅርበን አለበለዚያ ግን አለ እኔን ከጻፍከው ከሕይወት መዝገብ ላይ ደምስሰኝ አለ ሙሴ እግዚአብሔርም አንተን ከምደመስስማ ቃልህን ተቀብያለሁ ህዝቡንም ምሬያለሁ አለ እግዚአብሔር ክብር ምስጋና ለእግዚአብሔር ይሁን አሁን ሙሴ በሰማይ ባለው የሕይወት መዝገብ ላይ ስሙ ምን ተብሏል ምን ተብሏል ተጽፏል አጥናፊዎስ በቅዳሴ ደርሰቶ ላይ ምን አለ አሚሃ መጻሕፍት ይከሰታል ያን ጊዜ አለ መጻሕፍት ይገለጣሉ ምን ይገለጣል መጽሐፍ አይደለም ያለው መጽሐፍት ስንተናቸው ማለት ነው መጽሐፍት ይገለጣሉ አለ መጽሐፍት ሲገለጡ የሚነበበውን ነገር ሲገልጽ አጥናፊዎስ በቅዳሴው ምን አለ አሚያ ጻድቃን ይትፌሱ ያን ጊዜ ጻድቃን ደስ ይላቸው አለ ስማቸው ሲነበብ ማለት ነው አሁን እዚህ ውስጥ የኔና የእናንተ ስም የትኛው መዝገብ ላይ ይሆን ይጻፍ የትኛው መዝገብ ላይ ይሆን ስማችን ያለው በጎቼን አውቃቸዋለሁ በስማቸውም እጠራቸዋለሁ ያለው ክርስቶስ ለፍርድ ሲመጣ የትኛው መዝገብ ላይ ነው ተጽፎ ያለው ስማችን ያለው የትኛው መጽሐፍ ላይ ነው ይሄንን ነው ማሰብ ያለብን እግዚአብሔር ጻድቃን ደስ ይላቸዋል አንተ ትድናለህ ተብሎ ሲነገረው አንተ ሰው ደስ ይለዋል ምክንያቱም ሲገልጸው ናለ እስመኤላው በሕይወቱ በሕይወት ዘመናቸው አልቅሰው ነበርና እነማን ምንድነው ያስለቀሳቸው ጻድቃን ናቸው በሕይወት ዘመናቸው አልቀሰዋልና ያን ጊዜ ግን መጽሐፉ ሲገለጥ ደስ ይላቸዋል ምንድነው ያስለቀሳቸው ኃጢአት ሲሰሩ በድለናል ጌታ ሆይ ብለው ወደ ማን አልቀሰዋል ከእግዚአብሔር በበደል ሲርቁ እግዚአብሔር ሆይ በድለናል አጥፍተናል ካንተ ርቀናል የቀደስከውን ሰውነት በኃጢአት አልቅሰናል ብለው ወደ ማን ያለቅሳሉ ኃጢአታቸውን በደላቸውን እያሰቡ እንደ ቅዱስ ዳዊት ሌሊቱን ሙሉ መኝታዬን በእንባዬ ሳርሰው አድራለሁ አለ ቅዱስ ዳዊት እንደዛም ሆኖ እግዚአብሔር ይቅር ይለኝ ወይ እያለ ይጠራጠር ነበረ ቅዱስ ዳዊት ጌታ እግዚአብሔር ዝም አትበል ይሄን ጩኸቴን ተመልከት ሌሊቱን ሙሉ በእንባዬ የማልሰው መኝታዬን ተመልከትልኝ ጌታ ሆይ አቤቱ አምላክ እግዚአብሔር ሆይ እግዚኦ መኑ ለማከ እንዳንተ ያለ ማን ነው ማህሪ እንዳንተ ያለ ቅርባይ ማን ነው ቅዱስ ያሬድ እንዳለው ወመኑ ማህሪ ዘገባከ ምስለኖ ኪዳነ ዘአቀምከ እንዳንተ ያለ ማህሪ ማን ነው ከኖህ ጋር ቃል ኪዳን ያደረግከው አንተ ነህ ዳግመኛ የሰው ልጆችን አላጠፋም በለ ወመኑ ማህሪ ዘገባከ ለደቂቀ እስራኤል መና አውረድከ እስራኤላውያን በዚያ በምድረ በዳ መና ከሰማይ እያወረድክ የመገብካቸው እንዳንተ ያለ ማህሪ ማን ነው ወመጽጌያት ምድር አሰርጎከ ምድርን በአለቦች ለምልሞ እንዲሄድ ያደረግ ምድር የተባሉ የሰው ልጆችን አምረው ተውበው ከንስሐ በኋላ አምሮባቸው ቆንጆ ሆነው እንዲሆኑ ያደረግ እንዳንተ ያለ መሐሪ ማን ነው ቅዱስ ዳዊት ከጥልቁ ጉድጓድ ከኃጢአቱ መንደር ንስሐ ሲገባ ሲያወጣው ምን አለው እግዚአብሔርን እግዚኦ ወመኑ ከማከ ወእምቀላዕየ ምድር ካዕበ አውጻእከኒ ከጥልቁ ጉድጓድ ኃጢአቱ መንደር ዳዊት ሰው አስገድሏል ከነፍሰ ገዳይነት ሕይወት በዝሙት ኃጢአት ወድቋል ከዚያ ከወደቅኩበት የዝሙት መንደር አትቁጠር ያለውን ሕዝብ እስራኤልን አስቆጥሯል ያንተን በረከት
በመቁጠር የሰራሁበት ከዛ ከጥልቁ ኃጢአት ጉድጓድ ዳግመኛ አውጥተህ እድል የሰጠህን እንዳንተ ያለ ባህሪ ማን ነው አለ እግዚአብሔር ልጆች። አሁን ክርስቶስ ሲመጣ የትኛው መጽሐፍ ላይ ነው ስማችን ያለው ነው? ጻድቃን በሕይወት ዘመናቸው አልቅሰዋል፣ ያን ጊዜ ደስ ይላቸዋል። ወኃጥአን ይበክዩ አለ አትናቴዎስ። ኃጥአን ደግሞ ያን ጊዜ ያለቅሳሉ። ተቃራኒ ነው። እዚህ ምድር ላይ ልቅሶ አለ፣ ደስታ አለ። እዛም ልቅሶ አለ፣ ምን አለ? ደስታ አለ። ምድር ላይ ያለው የጻድቃን ልቅሶ፣ የኃጥአን ደግሞ ደስታ ነው። ኃጢአተኞች ይደሰታል። ስጋዊ ነገር ብርቅርቅ ነገር ስለሆነ ያስደስታል። ኃጢአተኞች ደስ እያላቸው ለጊዜው ይኖራሉ። ኃጢአት ሲሰሩ ደስ ይላቸዋል። ሲሰሩ ደስ ይላቸዋል። ሰው ሲገሉ ደስ ይላቸዋል። ደም ሲያፈሱ ደስ ይላቸዋል። የጀግንነት ስሜት ይሰማቸዋል። ጉልበታቸው የሚብረቀረቀው ግን ማን ሲመጣ ነው? ወኃጥአን ይበክዩዋል። ያን ጊዜ ጻድቃን ኃጥአን ያለቅሳለዋል። ለምን? እስመ አፍቀሩ ሰሐቀ ወሰላቀ። በዚህ ምድር ላይ ሲኖሩ ሳቅና ስላቅን ስለወደዱ፣ ስለ ንስሐ ሲሰበካቸው ይስቃል። ስለ ስጋው ደግሞ ሲሰበክ ምሳሌ ነው እያሉ ይስቃሉ። ስለ ስግደት፣ ስለ ጾም፣ ስለ ጸሎት ሲነገራቸው ይስቃሉ። በዚህ ምድር ላይ ሳቅና ስላቅን ስለወደዱ መጽሐፉ ሲገለጥ ምን ይሆናለዋል? እናንተ ርጉማን የሚለው ቃል ሲነገር ኃጥአን ያን ጊዜ ያለቅሳሉ። በዚያ ሰዓት ከሚያለቅሱት ሳይሆን ከሚደሰቱት ወገን እግዚአብሔር አምላካችን ይደምርን። የመንግስቱ ዜጋዎች እንድንሆን እግዚአብሔር በቸርነቱ ይርዳል። አሜን በሉ። እኔ ተኝቻለሁ፣ ልቤ ግን ነግቷል። ፍላጎት ካለን እግዚአብሔር እኛን ለማዳን ያለንበት ድረስ ይመጥቶ በራችንን ያንኳኳል። ፍላጎቱ አላችሁ ለመጽደቅ፣ ለመጾም፣ ለመጸለይ? እንግዲያውስ በራችሁ ላይ ቆሞ የሚያንኳኳውን ጌታ በራችሁን ክፈቱለት። ክብር ምስጋና ለእግዚአብሔር ይሁን።
ሳይሆን እንደ ወይ ሰዓቱ እንኳን ከሄደ በቤቶቻቸው
ለካ ይሁንና በቃ ያና አባቶች ቆሞ ማስተባበር ያስፈራ እኔ ግን ተፈጠረው ያገኘው ገና ስለሳ ግን ያስተበረ በባገስ በለው ፈታጅ ላይሰጥ ይችላል አባታዊ ፍቅራቸው ሁላችንንም ይመሩናል እንዳጠም እየተናገረው ተተባብሮ የነበረው የብዙ አባታችን ብሯቄ ቃለ ምዕዳን ስለሆነ በከተታ ወደምትናፍቋቸው አባት የሚወስዷቸው የደሙ አማገብሬዎች አማገብሬዎች ከክብር አባታችን ከደብረ ሰላም ጀምሮ ያስተዋውቃሉ ነበረ ብዙ አባታችን በከተታ ስላዘዙኝ ወደ ብዙነታቸው በልታም ጀምጫባ ነበረች የቀረችው በአውሮፓም በዱባይም በአሜሪካም አስተምሯን ዘምሯን ሰብኳል ግብጽ ብቻ ነበረች የቀረችው ይሄው ወንጌሉ ረሰረሰች እድሜ ጤና ይስጥህ ህይወትህን ይባርክል ክህነትህን ይባርክል ትዳርህን ይባርክል ልጆችህን ይባርክል የሰማነው በልቦናችን ያሳድርብን በሰማነው መንፈሳዊ ትምህርት መንፈሳዊ ስራ እንድንሰራ ሃይማኖታዊ ፍሬ እንድናፈራ ልዑል እግዚአብሔር አምላካችን በቸርነቱ ይርዳ። ክቡር መላከ ሰላም ክቡራን የዚሁ ደብር አገልጋዮች ሁላችሁ ከእናንተ ጋር እግዚአብሔር ፈቅዶ ይህችን ጊዜ በማሳለፋችን እጅግ እጅግ በጣም ደስ ብሎና እግዚአብሔር እናመሰግነዋለን። እግዚአብሔር ይክበር ይመስገን። አባ መላከ ሰላም ከመምጣታቸው በፊት እዚያው በኔው አገልግሎት አስተዳዳሪ ነበሩ ያለ ደብር እናንተ ወስዳችሁብን ወደዚህ በመምጣታቸው ቅር ብለኝ ነበረ። ግን ደግሞ እዚህ ሳቸው መላከ ሰላም አባ ገብረስላሴ ጎበዝ መነኩሴ ናቸው። በጣም ጎበዝ አሉ እናስቀናቸው
ናቸው እዚያ ያሉ ማካቸው አለው ታታሪ ትልተወዳድ ጎበዝ ተፍጨርጭረው በእውነቱ ራሳቸውን ለማጎበዝ እዚህ እንኳን መጥተው ባጭር ጊዜ ውስጥ በእውነቱ ይህንን የሀገሩን አረብኛ ቋንቋ ሲያከባርሩ እጅግ ነው ደስ ያለኝ። ይህ ሰባ ኸይር ምሳል ኸይር እኮ ከሳቸው ነው የተማርኩት። እኔም ያው ረበና ይሽቶርኮ አባ ያቀባርሩታል ሲያሳምሩት ኮሽ እንደዚህ ነው በቃ በደንብ ልመዱ እናንተም ዝም ብላችሁ አትደናቆሩ። አዎ መልመድ ነው በቃ የሄድንበትን ሁሉ መልመድ ነው በቃ በሚፈለገው ለደቀ መዛሙርቱ እኮ ቋንቋ የገለጸላቸው ያለ ምክንያት አይደለም። እንዲሁ እንዲያገለግሉ አሁን ግብፃውያን ሲመጡ አይቸገሩም በቃ አባገሩ አንድ ቀን ነው መወስዳቸውና ወደዚህ ወደ ምስራቁ ክፍል አላለን ሀገራችን አላለን አረብኛ የሚናገርበት አካባቢ አለ እና አንድ ቀን እዚያ መድረክ ላይ አንድ ቀን አሰብካቸዋለሁ እና ትፈቅዳላችሁ? በጣም እናመሰግናለን። እና በዚያው ይቅበል ይመለሱ ነው አባን እጅግ በጣም አድንቄያቸዋለሁ። በእውነቱ ጎበዝ መነኩሴ እንደዚህ ጎበዝ ሲሆኑ መነኮሳት ሲማሩ ሲጠነክሩ ካህናት አገልጋዮች እንዲህ ሲጠነክሩ መቼም አትቀኑማ። ብትቀኑም እንደሳቸው ለመሆን ነው አይደል? አዎ ያስፈልጋል። እና እጅግ ያው እችን እድል ሌላ ጊዜ ስለማኛችሁ ብዬ እና ወዲያ ወዲያ ወደ ገዳማቱ ስንዞር በግብፃውያኑ ብቻ ስለሆነ ማገኛቸው ለእነሱ ብነግርም ባልነግርም ምንም ትርጉም የለውም። ለእናንተ ለመንገር ነው። ደስ ብሎኛል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ። ጥሩ አገልግሎቱን የተከናወነው ዝማሬው ያማረ በእውነት ኢትዮጵያ ሰላም ሽብዛ
ባሪ ነው ፈሰበረው በዚያ ጋታሚ አንድ ነገር ብለግራቸው ምንድነው እኔ አሁን እዚህ ልታዩታት ናሽው ለቀብ ወር ትናንት እግራቸው ሰጥዬ የማይጠገብ ዜማቸው ማር ያደቁ ያቸው ላይ ዛሬ በደፈረት እሳቸው ቤት ቆያ ተማ ለቤተሰቦች ተባረ እና በደንታ እግዚአብሔር ላመስግን ግን ያው ከመምሩ በሉት ከመምሩ ሆነና እሱ ያው ከኔ የበለጠን የሚያሳምረው ከኔ የተሻለ ስለሚያሳምር ብዬ ነው ለሱ እሱ እንዲዘምር መሰጥላት ቆላለ አዎ ደግሞ እኮ ኤርትራውያንም አሉ አይደል ገብርኤል ማርያም አብሲርዋ አብሲርዋ ወዴ ወዴ ገብርዋ ገብርኤል ማርያም አብሲርዋ አብሲርዋ ወዴ ተወዴ ዋ ይባየን መላክ ምትፈልዋ ንሰማይ መጋረጃ ሸፊዋ ንሴ ራሳችሁን ለማሳደግ እዚህ የምትኖሩ ክርስቲያኖች ሁሉ ይህንን በሰላም ያድርግላችሁ። በሰላም የምትኖሩበት ያድርግላችሁ። የምትሹትን የልቡናችሁን መሻት ሁሉ ይፈጽምላችሁ። እዚያ ያሉትንም የቀሩትንም ቤተሰቦቻችሁን በሰላም በጤና ይጠብቃችሁ። እናንተንም የምትመኙትን የምትፈልጉትን የምትሹትን ሁሉ በረካም ነገር አከናውናችሁ በሰላም ወደ ጌታ ወደ አገራችን መልሳችሁ በጤና ይመልሳችሁ
አሳይታችሁ ሳይሆን በሰላም ወደ ሀገራችሁ ይመልሳችሁ። በሰላም ወደ ሀገራችሁ ይመልሳችሁ። በሰላም ወደ ሀገራችሁ ይመልሳችሁ። ጤና ይስጣችሁ፣ በረከት ይስጣችሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ክፉ አይንካችሁ፣ ደስታ ይለያችሁ፣ የወለዳችኋቸውን ያሳድግላችሁ፣ የታመሙትን ይፈውስላችሁ፣ የሞቱትን ይማርላችሁ፣ ሀገራችንን ሰላም ያድርግልን፣ ያለንበትንም ሀገር ሰላም ያድርግልን፣ ቤተ ክርስቲያናችንን ከፈተና ይጠብቅልን፣ ሃይማኖታችንን ከመከራ ይሰውርልን። አባታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ይዋጃል። ቤዛ በረከት ቅዱስ ቤተክርስቲያንን ጠቃል ለንጹህ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅዱስ ቤተክርስቲያን ለታችሁ የጸለያችሁ ያስቀድሳችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና እህትም ተፈጽምት የምትሆን የድንግል ማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ። እናንተንም እኔንም ሁላችንንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርግን 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የቅዱሳን ጻድቃን ሰማዕታት በረከት ከሁላችሁ ጋር ይሁን። ንስሐን ተቀብለ ኃጢአትን ይቅር የምትል ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሕዝብህንም ኃጢአት ይቅር በል። ማይሰራት ያት እግዚአብሔር ይፍታ።
እግዚአብሔር ምስለ ኩልክሙ አሜን። እግዚአብሔር ይባርክነ ላኩንቲው በሰላም ስሬት ኮነነ ዘተመጦነ ስጋ ኮደ መቃባ እንደ መንፈስ ንጌል ኩላ ሄዶ ለጸላይ በረከተ ደቀ ቅድስ ተመል የተመረጥ ከያንስ የፎ ኩልነ ኩሉ ምግባረ ባግሰን ወሰብ ሁሉ ምግባረ ሰናይ ደንበረነ ብሩግዞ አበነ ስጋው ቅዱሰ ደሞ ክቡረ ጸጋ ነሳይነ ወህይወተ ረከብነ ባይለ መስቀሉ ለኢየሱስ ክርስቶስ ያ ከእግዚኦና ኩትነስ ያነ ጸጋ ዘመንፈስ ቅዱስ ዛሬ ከዚህ በፊት ከነበራቸው የሰዓት አጠቃቀም በጣም ጊዜ ወስደንባቸዋል። ያው እንግዲህ በአምሳ ዓመት አንዴ አይደል የመጣ ነው? ይቅርታ እንጠይቃለን። እሺ ስለረፈደ። እሺ ሌላው ሰንበት ተማሪዎች ዩኒፎርም ለብሰው በሚዘምሩበት ጊዜ ሞቅ ሲላችሁ ለጠራ ለብሳችሁ ዘላችሁ ከበረው ለመያዝ የምታስቡ ሰዎች ግልግል ሺ ለትሰጡ ለሌላ ሰው ዩኒፎርም ለብሰ ሞቃለዘሎ አይገባም። ለሱ ከታሰበ ቀድሞ ዩኒፎርም ለብሶ መጣት። እሺ እሺ በእሺ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ። በሰላም ወደ ቤታችሁ ግቡ። እግዚአብሔር ከሁላችሁ ጋር ይሁን። አሜን። አጠናቀቅ ነው የኛ ፎቶ ይለንም የኛ ፎቶ ይለንም ፕሮግራም አይደል? ሚዲያ ክፍል አይደል? ምን አስበህ ነው ማለት? ምን ምን ማለት እንግዳ አንዴ ያገልግሎት ምናምን ብለህ አንዴ ፎቶ አስነሳ። እንደው ፎርማ እንግዳ ልክ ብለህ ከህዝብ ጋር ተነስ። ታዲያ ነው ያለ አንተ ፕሮግራም ይለም ማለት ነው? ይታለም ይለም እንትቶ ይሄ ስልክ ነው ስልክ ነበር ሊገዛ የነበረው። ስንት ነው ይሄ? ስንት ነው ይሄ? ያምሰሉ አብረን መናን ይደርሳቸዋል። የብፁዕ አባታችን በረከታቸው ራኪያቸው ይደርብን፣ በረከታቸው ራኪያቸው ይድረሰን ይደርብን። ደርሶናል፣ ተባርከናል። እልል በሉ እግዚአብሔር እያመሰገናችሁ ታመቻቹ ነው። ሌላው አንድ እህታችን አንድ ሺፓውንድ አስገብታለች። አንድ እህታችን 1000 አንድ እህታችን እንዲሁ እግዚአብሔር ስሜን ያውቃል ብላ እህት ወለተ ማርያም $50 አስገብታለች። ለልብላችሁ እግዚአብሔርን አመስግኑላቸው። ባረካላችሁ ሳትባረኳት ሄዱም ብፁዕ አባታችን ሳይባርኳ ሄዱም በረከታቸው ይደርብን። ተረጋግታችሁ ባላችሁበት እንድትሆኑ ነው የምናሳስባችሁ፣ እንዳትወድቁ፣ እንዳትጋቡ። ሌላው ማሳሰቢያ ማታ ጉባኤ የለም፣ ማታ ጉባኤ የለም። አሁን ጉባኤውን አጠናቀናል፣ ያለው መርሃ ግብራችን ጨርሰናል።
ሁለተኛው ማስተባበያ በአድራጎት ለበዓሉ ለቅዱስ ዮሐንስ ከአንድ እስከ ሶስት እጣ አዘጋጅቷል። ይህንን እጣ እየቆረጣችሁ ተካፋይ እንድትሆኑ ነው። በአድራጎት እዚህ ደብር ላይ እንደምታውቁት የታመሙትን የሚያስታምሙ እስር ቤት ያሉትን የሚያስታምሙ ከእናንተ በሚያገኙት ነው። ሳለባችሁ ወደዋላ ኮይን መጀመር ላኪ ችግር የለም። በዚህ የመጣ መነቀል እድለኞች ናቸው እነሱ። እኛም አንዴ ባርኮ አይደል ለዚህ ሀገር የሰደደ የምጠራው ሀገር ለበረከት ሲሰደኝ ታስፈራሪያ
እዛ እነሱ ጋር አይደለም ግን በህብረት አለ ሙሉ እና ደሞዛችን እንደዚህ ካልተባረግን Yeah.
እኔ ምለው አብራም ምን ታረጋላችሁ አሁን? እኔ የምለው ጋዜጠኞች እስቲ በቃችሁ ልቀቁላቸው፣ መድረኩን ልቀቁ። ጋዜጠኞች እስቲ መድረኩን ልቀቁ፣ እስቲ መድረኩን ልቀቁት። እስቲ ጋዜጠኞች እስቲ ልቀቁት። በቃ እዴ ነገርኝ። በቃ እኮ ግቡ። እሺ ልቀቁ፣ አዞር በልጉ። እናንተ ወደዚህ መዘምራን እኔ ምን አነሳለሁ? እነሱ ከበው بيتنا
Thank you.